አላቭ ማቡት ከስክስ ይባላል። የኢትዮጵያ ከስክስ ታስታውሱታላችሁ? ቲምበርላንድ አላቭ ዲስ ስኮንስብል አላቭ ዲስ ታኮ ሂል ምናምን ምናምን ድሮ ቀረ። የማረጋቸው ጫማዎች ራሱ ስኒከርስ፣ በጣም ብዙ ስኒከርስ አረጋለሁ፣ ከስክስ አረጋለሁ፣ ቡትስ አረጋለሁ። አይ ላይክ ሂም ናይስ ኤንድ ቲክ ኤንድ ማይ ሹዝ። ይሄ ፍላት ኢትዮጵያ ውስጥማ ይችን በምታክል ክር ፍላት የሆነ የፀሐይ ጫማ ታረጋላችሁ? ዳስ ናት ጉድ፣ ኢትስ ናት ጉድ ፎር ዮር ባክ። ዩ ኒድ ሰፖርት። ይኸውልሽ፣ ሂልሽ ኢት ጋታ ቢ ላይክ ዛት። እንደዚህ ሰፖርት ሊያደርግሽ የሚችል መኖር አለበት። ወገብሽን፣ ከኋላ ስፓይናል ኮርድሽ ፍላት ጫማ እንዴት በቃ። አንዱ አሜሪካ ብዙ አመት ቆይቶ ኢትዮጵያ ሄዶ ቢዝነስ ጫማ ቤትና ልብስ ቤት ይከፈታል እና ከዛ ምን አለኝ ሊገባኝ አልችልም፣ ይሄን አመጣለሁ ሴቱ የሚወስደው ይሄንን ነው አለኝ። እና በጣም በቃ ፍላት የሆነ አንድ ክር ብቻ ያላት ማሰሪያ it's not good for you seriously change it it's not good for you trust me wear something good especially ጫማችሁ ላይ you got to spend some money I love to spend my money on my shoes I don't like bags ይሄ ባጌ ሴት ቦርሳ እንደዚህ ምናምን ነገር አልኩ እንደምታዩት እቹትላችሁ ባጌ this is my bag okay and this I got my ID all my IDs my driver's license my IDs my money እና ሊፕስቲኬ አለች እና ስልኬን ይዛ what else can I want? I don't want anything else ይሄ እንደዚህ ምናምን ኢትዮጵያ ውስጥ ቦርሳ ይዘው የሚሄዱት እናቴ it looks like a garbage bag ከትልቀቱ የተነሳ ትልልቅ ሾፕ ምናምን ነው ሰቅለው እንደዚህ የሚሄዱት ትልቅ ነው በጣም እዛ ውስጥ ምን እንዳለም አላቅም ነው ሹራብ ይከታሉ እሺ አልጋ አርብ ብርድ ልብስ ምናምን ፍራሽ የማይገባ ነገር የለም። የመኪና ስፔር ፓርቶች ምናምን አሉ ይቀመጣሉ። ሾፕ አላቸው። ቢዩቲ የቢዩቲ ሳሎን የፀጉር ሳሎን ቦርሳ ውስጥ ነው ማወራችሁ። ፀጉር ማስተካከያ ምናምን ይሄ ስትሬትነር ምናምን ኤቭሪቲንግ አለ። ማበጠሪያ መከርከሚያ ኤቭሪቲንግ። ልቁንስ ደስ የሚል ወሬ ልንገራችሁ። ልጅ ሁለተኛ ክፍል የስድስት ዓመት ልጅ ኬጂ እኮ ነበር መግባት የሚገባው። አንደኛ ክፍል ነበር መሆን የሚገባው። ይህስ ሁለተኛ ለምን እንደሆነ ታውቃላችሁ? ማት የሚችለው የለም። ልጄ ማማዬ 10 ሲደመር 10 ስንት ነው? 20 ትለኛለች። ወንዱ ልጄ ባባ 5 ጊዜ 5 ስንት ነው ነው የሚለው። ከዛ 25 ማን ዳስተመረዋል? ማን እንጅሩ ኔንተ አይ ዶንት ኖ ሃው ኢዝ ዳት ፖሲብል። ቁጥር ላይ የሚችለው የለም። መናገር እኮ አይችልም ልጅ ታውቃላችሁ አይደል? ሁለት ሴንቴንስ ነው የሚሰራው ብያችኋለሁ። ዲቨሎፕመንት ዲሌይ ስላለው በት ማት ሶ ፕራውድ ኦፍ ሂም አም ሶ ፕራውድ ኦፍ ሂም። 100 ሲደመር 100 ስንት ነው ስላት ያለፈው ጊዜ ማማሻቱ ምን መጣብኝ ብላ ከዛ ሳቀባት በጆሮ 200 and then she went 200 እየኮረች ነው አንቺ ያሸንፍሽ እስካሁን ድረስ ቆይ but my kids are god I'm so privileged በህይወቴ ላይ አንድ ጥሩ ነገር አቺቭ ያደረኩት ልጆቼ ነው ጌታ ምስክር I made it. Nessun be mawledi. I'm so ever grateful. Xavier tamasegene yo and betam emodat Sudanawit gwadinyallechinna she used to be a model like yemigerim qetsme yalla yemigerim like wogebetach egwa betam rejim ana she does swat catwalk modeling neberech እና በሆነ ነገር የሆነ ነገር ሲሏት ያው ድራግ ምናምን ይሰጧል ይወስዳሉ እና ውሰጂ ነገር ሲሏት አልፈልግም ብላ ጠና ይስጥልኝ ብላ ወጣች። እና ሺ ኢዝ
ሰላሳ ሁለት አመቷ ነው፣ 34 አመቷ ነው። እና ልጆቼን በጣም ነው የምትወዳቸው። ያለፈው ጊዜ ምሳ አንድ ላይ ሆስፒታል ከመግባቴ በፊት ቁጭ ብለን ምሳ እየበላን እያለ ድንገት እንባዋ መጣ። ነም ላይክ መጥረግ ጀመረች እና ደነገጥኩ። ላይክ ምን ሆነሽ ነው? ላይክ ይሁን ላይክ በስልክ የሆነ ነገር አሏት ምናምን ብዬ ተጨንቄ ስጠይቃት ያለቀስኩት ስላንቺ እግዚአብሔርን ስላመሰገንኩ ነው፣ ደስ ብሎኝ ነው አለች። ከዛ አውዝ ላይ ፈዋት ልጆች አሉሽ፣ ልጆች ወልደሻል። እኔ አሁን 34 አመቴ ነው። በ35 አመቴ እንኳን ብወልድ በ40 አመቴ ነው 5 አመት ህፃን ልጅ የማደርሰው ብላለች። ሶ ሰዎችዬ፣ እውነት ለመናገር ልጅን የመሰለ ምንም ነገር የለም። በተለይ ልጅ አብሮሽማ ካለ ልነግርሽ አልችልም። ልጅን የመሰለ ምን አለ እንዴ? ልጅ እኮ ፍቅር ነው። ፍቅር፣ እውነተኛ ፍቅር የምታገኙ ከልጅ ነው፣ ከህፃን ልጅ። they tell you they love you and it's true they don't mind to die for you ስለ ፍቅር ብቻ ማለቴ ነው። እና እንደዛ ነው አሉ። በነገራችን ላይ አዲስ ከሆናችሁ ለቻናሌ ፕሊዝ ሰብስክራይብ አድርጉኝ። ስሜ ሲሲ ይባላል። በተለያየ ኢሹ ዙሪያ የምናገር በጣም ኮንፊደንት ያለኝ እህታችሁ፣ በክርስቶስ የምወዳችሁ እህታችሁ ነኝ። ሰብስክራይብ አድርጉኝ። ከዚህ በኋላ መጥቼ በእናንተ ፊት በምን አይነት ነገር ተዘጋጅቼ እንዳወራ ትፈልጋላችሁና የእናንተን ሀሳብ መቀበል ስለምፈልግ ከአሁን ሰዓት ጀምሮ ብጽፉልኝ ደስ ይለኛል። በጣም ወዳችኋለሁ። ኢትዮጵያውያን፣ ኤርትራውያን ለራሳችሁ ጸልዩ። ክርስቶስ መምጫው እየተቃረበ ነው። አይዟችሁ፣ በርቱልኝ። ወዳችኋለሁ። ማሰላማ። ቴንክ ዩ ሶ ማች ግራት ሲሚን